ዛሬ እንግዲህ እህቶችሽ ሰርፕራይዝ ተደርገዋል። እስቲ ምን ተሰማችሁ? ጠብቀ ምንድን ነው የጠበቃችሁት? እቃ ሰፍ ብላችሁ እቃ አሸክመሽ አንቺ ልትይዚ ማለት ነው። ከተረፈ ግን ማርያምን ያው በእናንተ ይደርሳል። አባቴ ሲመርቀኝ ምን ይለኛል መሰላችሁ? አንዳንድ ጊዜ ልጄ እግዚአብሔር ሰው ይስጥሽ፣ የሰው መውደድ ይስጥሽ፣ እግዚአብሔር ይስጥሽ፣ ልጄ ተባረኪ፣ ጤናሽን ይስጥሽ ብሎ ነው የሚመርቀኝ። እንግዲህ እና ብዙ ጊዜ በቤተሰብ ስትመረቁ እናታችሁ የሆነ የራሷን ምርቃት አለ፣ ልጄ ጤናሽን ይስጥሽ፣ ክፉ አይንካሽ ምናምን ብላ ትመርቀኛለች እና በህይወቴ ብዙ ሰዎች ይመጣሉ፣ ይሄዳሉ። ይሄ ደግሞ የሰው ልጅ ተፈጥሮ ነው። ምክንያቱም በአስመሳይ ሰዎች እንዳሉ ሁሉ መልካም ሰዎች አሉ፣ መልካም ሰዎች እንዳሉ ሁሉ አስመሳይ ሰዎች አሉ። አንዳንድ ሰዎች ደግሞ እናንተን ወደው የእናንተን ቤተሰብ የማይወዱ አሉ። ሰዎችን ስንወድ ከነ ማንነታቸው ከነ ኋላቸው ያለውን እግዚአብሔር ሲሰጥ እንደዚህ ነው። አባቴ ምን ይለኛል ሰው ይስጥሽ፣ እናቴም ሰው ይስጥሽ፣ ጤና ይስጥሽ፣ የሰው መውደድ ይስጣችሁ ብለው ነው ልጆቻቸውን የሚመርቁት። እና እኔም ዛሬ አንዲት ወዳጄ ምን እንዳደረገች ጉድ እንደዘጋችኝ እነግራችኋለሁ ማለት ነው። አብራችሁ ሁኑ። ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። የዛሬ ቪዲዮ ከርዕሴ እንደምትመለከቱት እንዲሁም ደግሞ ከርዕሱ እንዱ ፊት ለፊት ቪዲዮ የምታዩቸው ስራ እነሱ ላወራ ነው። ሁለቱ እህቶቼ ናቸው። ከዛ እንደዚህ ማንኪያ ምናምን በማንኪያ የሆነ ነገር የምታወጣው ደግሞ አንዲት ወዳጄ በጣም በፌስቡክ የማውቃት ግን ተገባብተን ሰው ተገባብቶ ይጋባ የለ። ስለዚህ እኛም ደግሞ ጓደኛሞች ሆነናል። እንግዲህ በጣም መልካም ሰው፣ እንቁ ሴት፣ የአዲስ አበባ ልጅ ናት። ግን በቃ ሰዎች ያላት አክብሮት፣ ለሰዎች ያላት ክብር፣ ለሰዎች ያላት አድናቆት፣ ለሰዎች ያላት አመለካከት በጣም ነው የሚገርመኝ። በጣም እንጃ። አንዳንድ ጊዜ በህይወታችሁ ሰዎችን ስትወዱ በቃ እንደዚህ ነው፣ በቃ ከነ ማንነታቸው ምናምን እነሱ አንዳንዴ እኔ በጣም ይገርመኛል። ሰዎች እናንተን ወደው ከእናንተ ኋላ ያሉትን ሰዎች የማይወዱ በጣም ብዙ ሰዎች አሉ። እና በጣም ሰረ የሚገርመኝ ሰረ ታዘብኩት ነው። እና እንግዲህ ከፊት ለፊት የምታያቸው እህቶቼ ናቸው። እና ይቺ ወዳጄ የሆነ ቀን ባለፈው ላሊበላ ሊሄድ ነው ስትለኝ፣ ያው ላሊበላ ደግሞ ታውቃላችሁ ሁሉም ሰው የራሱ የሆነ ባህር፣ እምነት፣ ብዙ የተለያዩ ነገሮች የራሱ የሆነ ስርዓት አለው። እና ሀገራችን ውስጥ ጣላ ወይም ደግሞ ድፍድፍ ኮረፌ የሚባል መጠጥ አለ፣ ባህላችን ነው። እና እኔ በጣም ነው የምወደው፣ በጣም ነው ያማረኝ። እና ሊሄድ ነው ስትለኝ የአገሬ ጣል አምሮኛል፣ ኮረፌ አምሮኛል፣ እና አምጪልኝ ለእኔ ባይደርሰኝ ለእህቶች አልኳት። ኧረ እሺ አመጣልሻለሁ አለችኝ። ይዛልኝ መታ። ያው እነሱን እቃ ተቀበሉልኝ ጓደኛ የቤት ብዬ ነው የላኳቸው። እና ሄደው ሊቀበሩ ሲሄዱ እነሱ እቃ የሚቀበሩ ምናምን ነበር የመሰራቸው። ግን የሀገራቸው ጠላ ኮረፌ በዚህ መልኩ አምታ ሰርፕራይዝ አድርጋልኛለች። ለምን እህቴ አንዷ እህቴ በጣም ነው የምትወደው፣ አንዷ እህቴ እንኳን ብዙም አይደለችም። እና የሀገራችን ባህል ጠላ ኮረፌ ሁሉም የራሱ አሰራር አለውና እንደዚህ ነው የኛ ሀገር ጠላ ወይም ኮረፌ። ብዙዎቻችሁ የወሎ ልጆች ልታውቁ ትችላላችሁ። ይሄ መጥመቂያው ነው እና ከአዲስ ማነው
ላሊበላ ነው ይዛ የመጣችሁ ማለት ነው። ስለዚህ እንግዲህ እንደምታዩት በዚህ ተሸክማ መጣ። ከዛ ጠምቃ እህቴን በመልካምነት አስተናግዳልኝ፣ እህቶችን አስተናግዳልኝ፣ ብዙ ነገር አድርጋ ሸኝታልኛለች። እና ምን ልላችሁ ፈልጌ ነው፣ በህይወታችሁ ሰው ይስጣችሁ። በተለይ የእናንተን ደስታ ለእናንተ ደስታ የሚሮጥ ሰዎች፣ ደስታ የሚያስደስቱ ሰዎች በህይወታችሁ ይኖራችሁ። እኔ በህይወቴ ብዙ ሰዎች ይመጣሉ፣ ይሄዳሉ። በዛው ልክ ደግሞ በጣም ብዙ መልካም ሴቶች፣ ብዙ መልካም ሰዎች፣ በጣም እኔን ለማስደሰት የሚጥሩ ብዙ ብዙ ሰዎች አሉና እግዚአብሔር ደግሞ ለእናንተም ሰው ይስጣችሁ። እኔ በጣም ነው ደስ ያለኝ፣ እውነት በጣም አልጠበቅኩም ጭራሽ። እና እንኳን እኔ እህቴ ራሱ አልጠበቀችም ነበር ጭራሽ። እህቴ በጣም ነው ደስ ያላቸው። እና እንዲሁም ብዙ ጊዜ እኔ ሰርፕራይዝ አደርጋቸዋለሁ ልደታቸው ሲሆን እንደዚህ አንዳንድ ነገር እና እንደዚህ ሰርፕራይዙን አናውቅም። ምክንያቱም በጣም ነው አልጠበቅንም ደስ ያለን ያሉት። እና ያው ያመጣችውንም እንድታገባ በምን እንደምትጠምቅ እያሳየቻቸው ነው። እና በጣም ደስ የሚል ነገር ነው። እና ሁላችንም ለሰዎች መልካም፣ ለሰዎች ደስታ እንሩጥ። ሰዎችን ከምናስከፋ፣ ሰዎችን ከምናስለቅስ ለሰዎች ደስታ ምንጭ ይሄ ማንነታችን፣ መተሳሰባችን ያለውን ነገር ነው ማድረግ ያለብን ብዬ አስባለሁኝ። እና እኔ በጣም ደስ ስላለኝ እና በጣም ነው የማመሰግንሽ የኔ ውድ። እግዚአብሔር ልጆችሽን ለቁም ነገር ያብቃልሽ። ተባረኪ። እኔ እውነት ይሄ ትንሽ ነገር ነው በእርግጥ ግን፣ አንደኛ ቃልሽን አክብረሽ በማንጣትሽ፣ ሁለተኛ እኔ እንደ ቀለም ነበረ ዝም ብዬ አምጪልኝ ያልኩሽ እና አንቺ ግን ከልብሽ አምነሽ ከልብሽ በቃ ሴቭ አድርገሽ መውሰድ አለብኝ ብለሽ ስራዬ ብለሽ አምተሽ ይኸው ለአንቺ ባይደርስም ለእህቶች ይዤ መጥቻለሁ እና መጥተው ይውሰዱ ስትይኝ በጣም ነው ደስ ያለኝ። እነሱም እቃ ተቀበሩ ነው ያልኳቸው እንጂ የምን እቃ ምናምን ነው ጭራሽ እንደው ምንድን ነው እቃው ነው ያለች ራሽ ማለት ነው። እና ዝም ብለሽ ተቀበይ እዛ ስደርሽ ታይቀዋለሽ ምናምን ነው ያልኳት። እና በጣም ነው ደስ ያለኝ። መጨረሻ በቀች ማልጠበቁም ማለት ነው እና ሰርፕራይዝ ማድረግ ሰዎችም እንደዚህ ማድረግ በጣም ነው ደስ የሚለኝ እና እሷም እንደዛ ሆነች እና ለማንኛውም በጣም ነው ደስ ያለኝ። ሁላችሁም ሰው ይስጣችሁ። እኔ በጣም ስደስ ስላለኝ ነው ቪዲዮ የሚሰራሁት። እግዚአብሔር ይስጥሽ የኔ